ለምን ትወደስከኝ በዛቺ እለት አለችው። ከወትሮው ጊዜዋ ቀደም ብላ ከመጣች ስለምን ለምን ትወደስከኝ አለችው ቢሉ የህሊናውን አውቃ እሱም በገል ተቀጥቶ ኗሪ ነውና ጥቂት ወይን ጠጥቶ ረፍት ሽቶ ነበርና ጳውሎስ ጢሞቴዎስ ምዳጠ ወይን ሶስ ደይንተ ማመከብርከ ወበይንተ ደዌከ ዘዘዝ እንዳለው ዛቲ እለት አባይ ወክበርት አላት። ዛቲ እለት ከአቢ እንኩሎን እለታት ውዳሴያት ያኒ አብያ እንኩሎን ውዳሴያት አለችው። ከዚህ በኋላ ኦ መዝገበ በረከት ባረክኒ በበረከተ ወልድኪ ወአብሁ ወመንፈስ ቅዱስ ይላታል። በረከተ ወልድየ ወአብሁ ወመንፈስ ቅዱስ ይድር በላይልከ ትለዋለች። ተባርኮ ምስጋናዋን ይጀምራል። በዚህም ቀን በቤተ መቅደስ ባሉ በመሶበ ወርቅ፣ በተቋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ ሲያመሰግናት አድሯል። ተሰመኪ ፍቅርተ ኦ ቡርክት እምአንስት፣ ከሴቶች ሁሉ ተለይተሽ የስላሴ ባለመዋል ተባልሽ። አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን፣ ከተለዩ የተለየሽ ከከበሩ የከበርሽ ቅዱሳን ኪሩቤል የተሳሉብሽ ቅዱሳን ካይናት የሚያመሰግኑብሽ ሁለተኛ ክፍል አንቺ ነሽ። በውስቴታ ጽላተ ኪዳን ሕግ የተጻፈበት ጽላት ያለብሽ አንቺ ነሽ። ሕጉን ኪዳን ይለዋል ብትጠብቁት ይጠብቃችኋልና ብሎ ተካሂዶበታልና አሰርቱ ቃላ ፍለተ ጽፋ ባጻብኢሁ ለእግዚአብሔር፣ ኪዳንም ያልኩት ባጻባ እግዚአብሔር በእግዚአብሔር ጣቶች የተጻፉ አስሩ ቃላት ናቸው። በግብር አምላካዊ ስለተገኙ ባጻባ እግዚአብሔር አለ። ቀዲሙ ዜናወነ በውጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ፣ ከስመ ስጋርያው የሚቀድም ስሙን በውጣ ነገረን። ወለውእቱ መቅድመ ቃል ይባርክዎ ወእንተ ሰም ላይሉ ጥበብ ቀዳሚሃ ንጽሕት ይእቲ ቀዳሚሁ ቃል እንዲ ከስመ ስጋርያው የሚቀድም ስሙን በውጣ ነገረን አለ። ከስመ ስጋርያው የሚቀድም ስሙን ኢታምልክ ባይለ አምላከ ዘእንበሌ ብሎ በዮሐንስ ፊደል ነገረን አለ። ዮድ ለአልያፍ አስረኛ እንደሆነች ኢትፍቱም ለኢታምልክ አስረኛ ናትና፣ አንድም ከስመ ስጋርያው የሚበልጥ ስሙን በውጣ ነገረን አለ። ቀዳሚ የፍጥረቱ ብሄሞት ቀዳሚ ሆሙ ለአሕዛብ አማሌቅ እንዲል የውጣ በሀገራቸው እዝር ቅጽል የላትም አንድ ጭራ ናት። አሰርቱም በሀገራችን እዝር ቅጽል የላትም አንድ ጭራ ናትና፣ አንድም ዋይር ቃለ እግዚአብሔር በአጻብዐ መንፈስ ቅዱስ በማይጸኗ እንዲቀረጽ አስሩ ቃላትን በጽላቱ ጽፎ በማኖሩ ነገረን። እስራኤል ከግብፅ ከወጡ በኋላ ሙሴ አሮንና ሆርን ከተማ ጠባቂ አድርጎ ኢያሱን አስከትሎ ደብረ ሲና ሂዶ 6 ቀን ቃል በቃል ያነጋግረዋል። 34 ቀን በልቡናው የሳለበትን እየነገረ ያጽፈዋል። ከዚህ በኋላ እስራኤል ሙሴ ቢዘገይባቸው ከአሮን ዘንድ ሂደው አሮን አሮን ግበር ለነ አማልክተ እለ ይሃቡ ቅድሜነ ወለ ይጸፉ ጻራነ እስመ ዝቡ ሰብ ሙሴ ዛውጣነ እምድረ ግብፅ ኢመአምር ከመ ምንተ ኮነ። ሙሴ ወደ ደብረ ሲና ተመልሶ ሂዶ ደብረ ሲና ያየው ሰዓት አቃጥሎትም እንደሆነ ወደ ኤርትራ ሂዶ ባይረ ኤርትራ አስጥመውም እንደሆነ ሙሴ የሆነውን አናውቅምና በፊታችን የሚሄዱ ጠላቶቻችን ድል የሚያደርጉልን ጣዖታትን ስራልን አሉት። ኢያሱም አሮንን እንዲህ ብላቸው፣ እስራኤል ቁጧን ናቸው፣ በደንጃ ወግረው በሳት አቃጥረው ይገሉኛል፣ ይሁንም ብላቸው ፈጣሪ ይጣላኛል ብሎ ከነገ ዛሬ ሲሉ፣ እስራኤል ገንዘብ ወዳጆች ናቸው፣ ከነገ ዛሬ ሲሉ ወንድሜ ሙሴ ይመጣልኛል ከነገር እድናለሁ ብሎ ወንዶችንም ሴቶችንም ከግብፅ ስትወጡ ያመጣችሁትን ገንዘባችሁን አምጡ አላቸው። ሰይጣን አነሳስቷቸዋልና እነዋር እንደርስ አይሉ እለቱን አመጡለት። ከዚህ በኋላ
ጉርጓድ አስመስሎ ከዚያ ላይ ቢያስጥለው አንድ ቀንዱ የወርቅ አንድ ቀንዱ የብር ጅራቱ የሐር የሆነ ምስል ወጥቶ ቆመ። ይህስ ምታት ይመስላል ብሎ እሱ ቅርጽ አውጥቶ አሰርቶታል። ከዚህ በኋላ በፍና ተሳልቆ የሰም በአለ እግዚ ብሎ አዋጅ አስነገረ አዋጅ ነገረ። ከዚህ በኋላ እስራኤል ተረፈ መስዋዕቱን በልተው ጣዖቱን አቁመው ሲዘፍኑ ሲሰግዱ ሲያጨበጭቡ ሙሴ አበሱን እስራኤል ህዝብ ካለው ጻፍ ተጀመረ። ከዚያ በፊት ህዝብ ይላቸው የነበረ ህዝብ ካለው አባት ልጅ ሲጣላ ያ ልጅሽ እንዲያደረገኝ እንዲል ከዚህ በኋላ ህድገን ሲጆሙ ለሉ በማቴ ወሰይ መከ ውስተ ህዝብ ክቡድ አለው። እምትጽዮሙ ለሉ ጠስየኒ እግዚኦ መጽሐፈ ሕይወትከ ዘጻፍከኒ አለ ሙሴ። ከዚህ መንከሰ ወሪደከ ስራ ህዝበ እንግዲያስ ወረ ህዝብን ቅጣ ስራ ቅጣ አለው። ከዚህ በኋላ አስሩ ቃላትን በጽላቱ ጽፎ ሰጠው። ያንን ይዞ አስሩ ቃላትን ይዞ ያሱን አስከትሎ ሲሄድ ምንት ዘሰም ድምፀ ጸዋይ ትለይቴየሉ ለጸብ አለው። አኮ ድምፀ ጸዋይ ትለይቴየሉ ለጸብ አላ ድምፀ መልእክቱ ለወይ ድምፀ ፍላሁ ድምፀ ፋህሩም ይላል። እስራኤል ቡሽ ጠጅ ጠጥተው ይዘፍናሉ ያጠበጭባሉ እንጂ የአርበኛ የሰልተኛ ድምፅም አይደለም አለው። ከዚህ በኋላ ከዚያ ቢደርስ እስራኤል ተረፈ መስዋዕቱን በልተው ጣዖቱን አቁመው ሲሰግዱ አገኛቸው። ቢደረግድ ጥላቱ ከእጁ ወርቆ ተሰበረ። ዛሬ ከቄስ እጅ መስቀል ጥላ ወርቆ እንደሚሰበር አንድም በጥላቱ ጣዖቱን ቢመተው ጥላቱም ጣዖቱም ተሰበረ። ከዚህ በኋላ ያንን አስፈጭቶ ከፈሳጁ ውሃ አስፈጥፍጦ ጠጡ አላቸው። ፍቅረ ጣዖት ያደረበት ከግንባሩ ከከንፈሩ ላይ እንደ ለምጽ ያለ ተቀሰመበት ወጣበት። ይህንን ምልክት አድርጎ ሌዋውያኑን ከበር አቁሞ በሏቸው አትማሯቸው፣ አባት ልጁን ልጅ አባቱን ወንድም ወንድሙን አይማረው ብሎ 3000 ሰው አስፈጅቷል። አንተስክምም ወደ እግዚአብሔር እስኪል ድረስ። ከዚህ በኋላ ሙሴ ወደ እግዚአብሔር ሊያመለክት ቀር ከመቀዳሚያት አለው። የቀደመውን አስመስለ ቀርጸህ አምጣ አለው። ከዚህ በኋላ የቀደመውን አስመስሎ ቀርጦ ይዞ ቢሄድ ቃሉ በግብር አምላካዊ ተገኝቷል። ይህም ምሳሌ ነው። የቀደመው ታቦት የአዳም ሁለት መሆኑ የነፍሱና የስጋው በግብር አምላካዊ መገኘቱ አዳም እንበለ ዘር ለመገኘቱ ምሳሌ ነው። የኋለኛው ጽላት የእመቤታችን ሁለት መሆኑ የስጋዋና የነፍሷ ምሳሌ ነው። ቀር ከመቀዳሚያት ማለቱ የቀደመውን አስመስለህ ቅረጽ ማለቱ እመቤታችን በዘር በሩካቤ ለመገኘቷ ምሳሌ ነው። ቃሉ የጌታ ምሳሌ ቃሉ በግብር አምላካዊ መገኘቱ ጌታ እንበለ ዘር ለመወለዱ ለመጸነሱ ለመወለዱ ምሳሌ ነው። የቀደመው ጽላት የኋለኛው ጽላት እብነበረድ ነው። ተሰላም ጌቺ ዘንበለ ውላጤ ሳይለወጥ ከአንቺ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ ወኮነ አራቂ ለሐዲስ ኪዳን ለአዲስ ኪዳን አስታራቂ ለመንግስተ ሰማያት ለአዲስ ኪዳን ሊቀ ካህናት ለመንግስተ ሰማያት አስታራቂ ሆነ። አዲስ ኪዳን ወንጌል፣ ብሉይ ኪዳን ኦሪት፣ አዲስ ኪዳን መንግስተ ሰማያት፣ ብሉይ ኪዳን ድኅረ ርስት ነው። ተዊዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለህዝብ ንጹሐን በከበረ ደሙ ፈሳሽነት ባለመስጋ ባለመነፍስ ያሉትን አዳናቸው። ውሂዝ አለ ክዮ አላለም። ውሂዝ ክዮ በአንድ በኩል ነው። ውሂዝ ግን በሁሉም አቅጣጫ ነውና በሁሉም ነውና አንድን በዕለተ ዓርብ ከቀኝ ጎኑ ከጎኑ የፈሰሰውን ደሙን መላእክት በአውራ ጣታቸው ተቀብለው በዓለም ዙሪያ ረጭተውታል። ይንያንስ አይደፍሩም ብሎ በጽዋ ብርሃን ተቀብለው ረጭተውታል። ዛሬ ቤተ ክርስቲያን የሚሰራ የሚታነጽ እሱ ባወቀ መንፈስ ቅዱስ ባወቀ ደሙ ከነጠበበት ላይ ነው። ጣልቃን የሚባሉ አይዋፍ አሉ። ልጆቻቸውን ይወዳሉ፣ ተንከባክበው ያኖሯቸዋል። ልጆቹ ተጫወትን ሲሉ ፊታቸውን ይጸፉታል፣ ይመቱታል። እዚህ በኋላ አንገታቸውን ቆርጠው ይገሏቸዋል። በሶስተኛው ቀን ከእናታቸውም ከአባታቸው ጎን ቢሉ ደም አውጥተው ያስነሷቸዋል።
ይህን ምሳሌ ነው ጳልቃን ጣልቃል የተባሉ ስላሴ ናቸው ልጆቻቸውን እንደሚወዱ አዳምና ሔዋንን ፈጥረው በልጅነት አክብረው በገነት አኖሯቸዋል ልጆቹ ተጫወቱን ሲሉ ፍታቸውን እንደመጽፋት እንደመምታት አምላክነትን ሲሽው አምላክነትን ሲፈልጉ ተገኝተዋል አንገታቸውን ቆርጦ እንደመገል እንደመግደል በሞተ ስጋ ላይ ሞተ ነፍስ በረደተ መቃብር ደረተ ገሃነምን ፈርደውባቸዋል በሶስተኛው ቀን ከናታቸውም ከአባታቸውም ጎን ደማውጥቶ ጠፍቶ እንደማስነሳት አንተ አቡነ አንተ እመነ የሚባል ጌታ ደሙን አፍስሶ ለማዳኑ ምሳሌ ነው ሰአሊ ለነ ቅድስት በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን ካዳናቸው ልጅስ ጽድቅት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ደምኝልን አሜን ወ አይምሮውን ልቡን ጥበቡን በልቡናችን ሳይብን አሳደሪብን ወበእንተ ዝናብኪ ኩነ እግዝእትነ ወላዲተ አምላክ መጽሐፍ ላለፈውም ለሚመጣውም ማጣፋ ይሰጣል ስለዚህ ነገር አምላክን የወለድሽ እመቤታችን ሆይ ስለዚህ ነገር ሁላችን እናከብርሻለን እናገንሻለን አሁን እኛ እመቤታችን የምናከብራት የምናገናት ሆነን አይደለም ክብርሽን ገናነሽን እናገራለን ሲል ነው ንጽሕት ኩሎ ጊዜ ንጽሕት ኩሎ ጊዜ ንጽሕት ኩሎ ጊዜ ብሎ ይገጥማል ይገጥማል ሁሉ ጊዜ ንጽሕት የምትሆኝ ንጽሕት ወላንቃዱ አቤኪ ሁሉ ጊዜ ዓይነ ሕሊናችን ወደ አንቺ እንሰግናለን ወደ አንቺ እናንጋጥጣለን ከመ ልርከብ ሳይለ በአበበ ፍቅሬ ሰብእ ሰውን ከሚወድ ሰው ከሚወደው ከጌታ ዘንድ ይቅርታን እናገኝ ዘንድ ታቦት ቦ ወርቅ በወጥም ኩላሄ ዘግቦር በዘይነቅዝ ሰምሸሸጢን ከሚባል ከማይነቅዝ እንጨት የተቀረጸ ባፋ በውስጥ በወርቅ የተለበጠ ታቦት ይትሜሰል ለነ ዘእግዚአብሔር ቃለ አካላዊ ቃልን ይመስልልናል አለ አንድ አካላዊ ቃልን ይመስላል አንድም መመሳሰል የጋራ ከሆነ ብሎ አካላዊ ቃል ታቦትን ይመስልልናል አለ ይኸውም ምሳሌ ነው ታቦት የእመቤታችን እዘይን የቅዝ የአብርሃም ምሳሌ አብርሃምን እዘይን የቅዝ አለው በአምልኮተ ጣዖት አይለወጥምና አንድም ታቦት የጌታ ምሳሌ እዘይን የቅዝ የእመቤታችን ምሳሌ እመቤታችን እዘይን የቅዝ አላት በኃጢአት አትለወጥምና አንድም ታቦት የጌታ ምሳሌ እዘይነቅዝ ያ አሁን ዘግቡር ያለው ምሳሌው አይመችም ያውቃል ዘኮነ ሰባ ዘንበረ ፍልጠት ወኢ ውላጤው መለወት መለየት ሳይመርበት ሰው የሆነ መለኮት ንጹህ ዘአልቦ ሙስና ንጹህ ከተድሮ ከተፈልጦ አንድም ካለመመለክ ንጹህ የሚሆን መለወት የሌለበት ዘእሩይ ምስለ አብ ባብሪና ያለ ወቦቱ አብሰራ ለንጽህት ባለመለወጡ አለመለወጧን ዘንበለ ባለመለወጡ አለመለወጧን ባለመለየቱ አለመለየቷን ነገራት አንድም በዘይን የቅዛድሮ ነገራት አንድም በገብርኤል አድሮ ነገራት ደሌ ላይ ከኮንኩለር ሲያብሰርክው አለ ድንግል ወላዲቴ ዋስተራይክው አባምሳለ ገብርኤል መልአክ እንዴ ዘንበለ ዘር ኮነ ከማነ በኪነ ጥበቡ ቅዱስ ከጥበቡ በሚበልጥ ዘር ምክንያት ሳይሆነው ከጥበቡ በሚበልጥ ጥበቡ ሰው ሆኖ አዳነን ከጥበቡ በሚበልጥ ጥበቡ አለ ይህን ዓለም ከፈጠረበት ጥበቡ ሰው ሆኖ ዓለምን ያዳነበት ጥበቡ ይበልጣልና ይህን ዓለም ሲፈጥረው ለይኩን ብሎ ነው ዓለሙን ሲያድነው ግን ወጥቶ ወርዶ መከራ ተቀብሎ ጥሮ ግሮ መስቀል ተሸክሞ ነውና ወበድሎ ተኮነ ኩነነ እዚ ዋዳነን በፍታ ጽድቅ ወረት እንዲል አንድም በፍጹም ጥበቡ እንደኛ ሰው ሆነ
ዘተሰባ ምንየኪ ዘእንበለ ውላጤ ሳይለወጥ ከአንቺ ከስጋይ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ደመረ መለኮቶ መለኮቱን አዋሂዶ ሰአሊ ለነ ቅድስ መለኮቱን አዋሂዶ ሰው ከሆነ ልጅሽ ጽንዕት በድንግልና ስርጎት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብሮውን ጥበቡን በልቡናችን ሰይብን አሳድሪብን። መቅደስ ዘኬልልዋ ኪሩቤል ለሶላን በሰረ እግዚአብሔር ታቦትን ከዚህ ይናገሩታል። ታቦትን ሸምሸርሸጢን ከሚባል ከማይነቅዝ እንጨት አቆልቋዩን ሞላልነቱን ሁለት ክንድ ከስንዝር ቁመቱን ክንድ ከስንዝር ርህቡን ክንድ ከስንዝር አድርገ ቅረጽ በውስጥ ባፋ በወርቅ ለብጠው ብሎታል። ምሳልንም ሞላልነቱ ሁለት ክንድ ከስንዝር ርህቡ ክንድ ከስንዝር አድርገ ቅረጽ። የዚህ ቁመት የለውም። ሁለቱን ኪሩቤል እንደሚናጠፍ አዋደሩ አስመስለህ ሳላቸው ዙሪያውን ፈረግ አውጥተህ ያረጋ ብጽጽ ወርቅ አፍስበት ብሎታል። ይሄ ምሳሌ ነው። ሞላልነቱ ሁለት ክንድ ከስንዝር ከአዳም እስከ ኖህ ያለው ዘመን ነው። 2256 ዘመን ይሆናል። በ2256 ዘመን አርአያ ድንግል ሐመረ ኖህ ለመገኘቷ ምሳሌ ነው። ቁመቱ ክንድ ከስንዝር ከኖህ እስከ ሙሴ ያለው ዘመን ነው። 1600 ይሆናል። በ1600 ዘመን ሐመረ አርአያ ድንግል ታቦተ ሙሴ ለመገኘቷ ምሳሌ ነው። ርህቡ ክንድ ከስንዝር ከሙሴ እስከ መቤታችን ያለው ዘመን ነው። 1629 ዘመን ይሆናል። በ1629 ዘመን ታቦት ሐመረ ኖህ ታቦተ ሙሴ ምሳሌዎቿ የሚሆኑ አማናዊት እመቤታችን ለመገኘቷ ምሳሌ ነው። ታቹ የንጹሐን አበው ሁለት መሎጊያ የፍቅረ እግዚአብሔርና የፍቅረ ቢጽ ምሳሌ፣ አራት ቀለበት በርእይ በገሲስ በአጤ ኖህ በሰሚ በዚህ ሁሉ ንጽሕት ናትና ዳርና ዳሩ ያናና የያቄም ግበቱ የእሷ ምሳሌ። ሁለቱ ኪሩቤል የመላከ ዑቃቢና የመላከ መበስር ምሳሌ። በዓመት አንድ ጊዜ ሊቀ ካህናቱ ከቤተ መቅደስ ገብቶ ከሁለቱ ኪሩቤል መካከል ድምፅ ሰምቶ ይወጣ ነበረ። እመቤታችንን በመላከ ዑቃቢ ተጠብቃ በመላከ መበስር በቅዱስ ገብርኤል ከመላከ መበስር ከቅዱስ ገብርኤል ድምፅ ሰምታ ጌታ ጸንታ ተገኝታለች እና አንድም የኦርኒና የሶፊያ ምሳሌ ነው። ባስሊዮስም ከኔ አትለያቸው ከአጠገቤ ሳላቸው ብለዋለች እና አንድም የዮሴፍና የሶሎሜ ምሳሌ ነው። በችግሯ ጊዜ በመከራዋ ጊዜ አልተለያትም እና ተለገሉብኗ ብጽብጽ ወርቅ የውከት መንፈሳዊ ውከት መንፈሳዊ ከልቡናዋ አልተለየምና። መቅደስ ዘኬልልዋ ኪሩቤል ለሶላን በሰረ እግዚአብሔር በፈጠራቸው በኪሩቤል አምሳል ሙሴ የሳላቸው ኪሩቤል የሚጋርዱሽ መቅደሰ ሙሴ አንቺ ነሽ። አንድም እግዚአብሔር በፈጠራቸው በኪሩቤል አምሳል ሙሴ ሰሎሞን የሳላቸው ኪሩቤል የሚጋርዱሽ መቅደሰ ሰሎሞን አንቺ ነሽ። አንድም ኦ መቅደስ ዘኮነ ለሊሁ እግዚአብሔር ሊቀ ካህናት እንዲል እግዚአብሔር በማኅፀንሽ ያደረ መቅደስ አንቺ ነሽ። ቃል ዘተሰባ ምንኪ ዘእንበለ ውላጤ ከአንቺ አካላዊ ቃል ከአንቺ ሳይለወጥ ከአንቺ ከስጋይ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ አካላዊ ቃል ሆነ። ሳያጢያትነ ወደ ምሳሴ አበሳነ ስለ ስጋ ስለ ነፍስ ስለ ጊዜው ስለ ዘላለሙ ይደጋግማል። በአፋአ በውስጥ በስጋ በነፍስ ኃጢአታችን የሚያስተሰርይልን ሆነ። ሰአሊ ለነ ቅድስ ኃጢአታችን ከሚያስተሰርይ ልጅሽ ጽንዕት በድንግልና ስርጎት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ እንደምኝልን።
አይምሮውን ልቡውን ጥበቡን በልቡናችን ሰይፍን አሳትሪብን። አንቲ ወቱ መሶበ ወርቅ ንጹህ እንተ ውስቴታ መና ህቡ ህቡ መና ያለበት መሶበ ወርቅ አንቺ ነሽ። መሶበ ወርቅ ሸምሸር ሸጤን ከሚባል ከማይነቅዝ እንጨት ቀራጽ ባፋ በውስጥ በወርቅ ለብጠው ጊዜ ሳትወስን ጎሞር ሙሉ መና አኖርበት ብሎታል። ይህም ምሳሌ ነው። መሶብ የእመቤታችን ወርቅ የንጽህናዋ የቅዱስናዋ መና የጌታ ምሳሌ ነው። ጊዜ ሳትወስን ጎሞር ሙሉ መና አኖርበት አለው። ለጊዜው አባቶቻችን ይህን ሲመግባቸው ይክዱት ነበር ብሎ ዘለፋ ይሆንባቸው ዘለፋ እንዲሆንባቸው ነው። ፍጻሜው ግን ያ ብዙ ዘመን ሲኖር እንዳልተለወጠ ጌታም ሰው ሲሆን አምላክነቱ ላለመለወጡ ምሳሌ ነው። እስት ዘወረደ እምሰማያት አኮ ሙሴ ዘወሀበክሙ ውእተ ኅብስተ እንዳለው ያለ አይደለም። ከሰማይ የወረደ ኅብስት ነው። ወአብየ ሕይወት ለኩሉ ዓለም አማዊክም እሰ መና በሉ በገዳም ወሞቱ እንዳለው ያለ አይደለም። ሕይወትን የሚያድን ነው። ሰአሊ ለነ ቅድስት ኅብስተ ሕይወት ከሚባል ልጅሽ ጽንዕት በድንግልና ጽርጉት በቅድስና እመቤታችን ሆይ ጸጋውን ክቡር እንዳይነሳ ለምኝልን። አይምሮውን ለፍወውን ጥለፉን በልቡናችን ሳይብን አሳድሪብን። አንቲ ውእቱ ተቋም ዘወርቅ እንተ ጾርኪ ማየቶ ተጸዳል ኩሎ ጊዜ ሁል ጊዜ ብርሃንነት ያለውን የወርቅ ፋና ሁል ጊዜ ብርሃንነት ያለውን ፋና የምትሸከሚ የወርቅ ተቋም አንቺ ነሽ። ተቋመ ወርቅን መክሊተ ወርቅ ተገብራ ብሎታን ገበራ ሲለው ነው። መክሊተ ወርቅን አምተ ተቋምን ስራ ከታች እንዳይፈነገል እንደ ጽዋ እግር አብጅለት። ከዚያ በላይ አንድ መሸቢያ ቃተተው ከዚያ በላይ በሶስት መሸቢያ ሰባት አይቶ ቃውጣለት። ሶስቱን በወዲህ ሶስቱን በወዲያ መካከለኛውን ስራወጽ አድርገው በመካከለኛው የተቀደው ዘይት በስድስቱ እንዲሞላ አድርገው ሰባት ሰባት መንባረ ፈትል አብጅለት። ለዚህ ማፈኛ መኮስተሪያ ወለባ አድርግለት ብሎታል። ይህም ምሳሌ ነው። ተቋም የዘመን ምሳሌ ከታች አንድ መሸቢያ ቃተተው አለው። በዘመነ አበው መጻሕፍት አልተጻፉም፣ መጽሐፍ አልተጻፈም። ከዚያ በላይ በሶስት መሸቢያ በሸቢያ ሰባት አይቶ ቃውጣለት አለው። በሶስቱ ክፍለ ዘመን የተጻፉ መጻሕፍት በዘመነ መሳፍንት፣ በዘመነ ነገሥት፣ በዘመነ ካህናት የተጻፉ መጻሕፍት ምሳሌ፣ መካከለኛው የወንጌል ምሳሌ ስመሳባይ ንባቡ ለእግዚአብሔር እንዲል ብርሃን የሰባ ስላሴ የሐዋርያት የመምህራን ምሳሌ አይጹቅን የሚያሳይ ብርሃኑ ነው። የመጻሕፍትን ምስጢር የሚገልጹ መምህራን ናቸው እና አንድም ተቋም የእመቤታችን ምሳሌ ሰባት መሆኑ ሰባት በዕብራውያን ፍጹም ነውና እስመ ወርቆ ሳብእ በዕብራውያን ፍጹም ውእቱ እንዲል እመቤታችንን በክብር ፍጽምት ናትና አንድም ተቋም የጌታ ምሳሌ ሰባት አይጹቅ የምእመናን ምሳሌ ከዚያ በመካከል የተቀደው ዘይት በስድስቱ ሁሉ መሙላቱ ጌታ መንፈስ ቅዱስ ለሁሉም የሚያደል ሆኗል እና አንድም ተቋም የረቡ ምሳሌ አይጹቅ የሰባቱ ዕለታት ምሳሌ በመካከለኛው የተቀደው ዘይት በስድስቱ ሁሉ መሙላቱ በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብት በሰባቱ በስድስቱ ዕለታት ለማውራታቸው ምሳሌ ነው። ውእቱ ብርሃኑ ለዓለም ያውም ለሰው ሁሉ እውቀትን የሚገልጥ ነው። ብርሃን ዘእምብርሃን ዘአልቦ ጥንት ጥንት ከሌለው ብርሃን የተገኘ ብርሃን አምላክ ዘእምአምላክ ዘበአማን እውነተኛ አምላክ ከባይሪ አምላክ የተገኘ የባይሪ አምላክ ተሰላም ኔኪ ዘእንበለ ውላጤው ሳይለወጥ ከአንቺ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ ወበምጽአቱ አብርሃ ላዕሌነ ለእለ ነብር ውስተ ጽልመት ወጽላሎተ ሞት በመሆኑ በድንቁርና በቀቢጸ ተስፋ ለምንኖር ለእኛ እውቀትን ገለጸልን። ወአርትአ እግሬ ውስተ ፍኖተ ሰላም እግረ ልቦናችንም ወደ ህገ ወንጀል ጎዳና አቀናልን። በምስጢረ ጥበቡ ቅዱስ ጥበቡ ባደረገው ስጋዌ ሰአሊ ለነ ቅዱስ
ለጥበቡ ባደረገው ስጋዌ እግረ ልቡናችን ወደ ወንጀሉ ጎዳና ካቀናል ልጅሽ ጽነይት በድንግልና ፍርጎት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮው ለብዋው ጥበቡን በልቡናችን ሳይብን አሳድሪብን። አንቲ ውእቱ ማዕጠንት ዘወርቅን ተጽወርኪ ፈበሳት እሳትነት ያለውን የወርቅ ማይጠንት የተሸከምሽ አንቺ ነሽ። ማይጠንተ ወርቅን ሸምሸርሸጢን ከሚባል ከማይነቅዝ እንጨት ቅረጽ። ቁመቱን ሁለት ክንድ ርኅቡን ክንድ ከስንዝር አድርገህ ቅረጽ። ክንዱን ሙሉ እንደ ሙገጫ ፈልፍለው፣ በወርቅ በውስጥ ባፋ በወርቅ ለብጠው አራት ቀለበት ሁለት መሎጊያ አብጅለት። በቀኝና በግራ ሁለት አቅርን ታውጣለት ብሎታል። ከዚህ በኋላ ጊዜ ሳትወስድ እጣ ከዚህ በኋላ ነጭ ሰንድሮስ የሚባል ነጭ እጣን ፈጭተህ አኑር። ከዚህ በኋላ ስሙን አግብተህ እጣኑን አድርገህ በወርቅ ዘንግ አዋህደው። ጢሰ ቅታሬው አምሮ እንዲወጣ ወርቁን እንዳይሰማው ፈጥነህ በብርቱ አፍሰው ብሎታል። ይህም ምሳሌ ነው። የወርቅ ማይጠንት የእመቤታችን ወርቅ የንጽህናዋ የቅድስናዋ እጣን የትስብእት ትም የመለኮት ምሳሌ፣ አቅርንት የስልጣን እግዚአብሔር ምሳሌ፣ የወርቅ ዘንግ ዘንግ የመንፈስ ቅዱስ ምሳሌ። የከፈለ የተፈጠረ ያዋሃደ መንፈስ ቅዱስ ነውና። ውሩክ ዘነሳ ምን መቅደስ ውሩክ አሮን ከቤተ መቅደስ ይዞሽ የወጣ የወርቅ ማይጠንት አንቺ ነሽ። እስራኤልን ሸነፈር የሚፈጃቸው በሽታ የሚፈጃቸው ቢሆን ከሙሴ ዘንድ ሄደው ከእኛ ስህተት ኃጢአት ከእግዚአብሔር ምሕረት ቸርነት አይታጣምና አማልደን አሉት። ሙሴም ወደ እግዚአብሔር ቢያመለክት ወንድምህ አሮን ልብሰ ተክህኖ ለብሶ ማይጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን ጤነኞቹን በአንድ ወገን አድርጎ በመካከል ሆኖ ይጠንላቸው፣ ደዌ ወደ ጤነኞች ወደ ሕያዋኑ አይተላለፍባቸውም አለው። ከዚህ በኋላ ልብሰ ተክህኖ ለብሶ ማይጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ወፈለጠ ላዕለ ሕያዋን ወሙታን እንዲል ወነሳ ኤፉ ደቅኔሁ ዘጸሎት ከተማተ ዋይሳ መቅሰፍተ ወፈለጠ ላዕለ ሕያዋን ወሙታን እንዲል በመካከል ሆኖ ቢያጥንላቸው ደዌ ወደ ሕያዋኑ ወደ ጤነኞቹ የማይተላለፍ ሁኗልና። እንደዚህም ሁሉ ጌታችን ከመቤታችን ሰው ከሆነ በኋላ ፍዳ መርገም የማይተላለፍ ሁኗል እና ከዚያ ቀድሞ ይተላለፍ ነበረ ቢሉ አዎ መስሎ ቢሰራው፣ ዛሬ ግን ጥሩ ቢሰራ በንስሐ የሚሰራ ይሆናል እና አንድም ብሮ ከአብ ከአብርሃም ባህሪ የመረጠሽ አንቺ ነሽ። አብርሃምን መቅደስ አለው ማይደረ እግዚአብሔር ነውና። አንድም ብሮ ዘካርያስ ከቤተ መቅደስ ይዞሽ ይወጣ ማይጠንተ ወርቅ አንቺ ነሽ። ዘይሰሪ ኃጢአተ ወይ ደመስስ የጋየም ባፋ በውስጥ በስጋ በነፍስ ኃጢአትን የሚያስተሰር ዝውእቱ ዘእግዚአብሔር ቃል ዘተሰባ ምኔኪ ዘተሰባ ምኔኪ ዘሳይለወጥ ይኸውም ከአንቺ ሳይለወጥ ከአንቺ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነው አካላዊ ቃል ነው። ዛይረግር አውሁ ርሶ ጣነ ወመስዋይተ ስሙረ ራሱን ለአባቱ ያማረ የተወደደ መስዋይት አድርጎ ያቀረበ። ወአንከረ አብ እምዝንቱ መስዋይት እንዲል ሰአሊ ለነ ቅድስት ራሱን ለአባቱ ያማረ የተወደደ መስዋይት አድርጎ ካቀረበው ልጅሽ ጽንዕት በድንግልና ፍርጎት ወቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብሮውን ጥበቡን በልቡናችን ሳይብን አሳድርብን። ተፈስሒ ኦ ማርያም ርግ ሰናይት ዘወለድኪ ለነ ዘእግዚአብሔር ቃለ አካላዊ ቃል
ቃልን የወለድሽልን በርካማ ረግ እመቤታችን ሆይ ተፈሥሒ ደስ ይበልሽ። አንቺ ውእቱ ጽጌ መዓዛ ሰናይ ዘመዓዛ ሰናይሽ ነው። መዓዛ መልካም መዓዛ ያላት አበባ አንቺ ነሽ። የምሳሌ ነው። ጽጌ ልጇ መዓዛ ንጽህናዋ ቅድስናዋ፣ አንድም ጽጌ እሷ መዓዛ ንጽህናዋ ቅድስናዋ ነው። እንተ ሰረጸትም ስር ወእሴይ ስር የተገኘች አለ። ስር ወደ ላይም ወደ ታችም ያርጋን። ወደ ላይ ቢሉ አብርሃም፣ ወደ ታች ቢሉ ዳዊት ነው። ሰአሊ ለነ ቅድስት እንዲህ ካለ ልጅሽ ጽንዕት በድንግልና ስርጎት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብሮውን ጥበቡን በልቡናችን ሳይብር አሳድሪብን። በትረ አሮን እንተ ሰረጸት ዘእንበለ ተክሎ ይሰቀይዋ ማየው ሳይተክሏት የበቀለች ውሃ ሳያጠጧት የለመለመች ያበበች ያፈራች የአሮን በትር ነበረች። ከመሃ አንቲኒ ኦላዲተ ክርስቶስ አምላክነ ዘበአማን። በእውነት አምላካችን ኢየሱስ ክርስቶስን የወለድሽልን አንቺም እንደሷ ነሽ አለ ደቂቀ ሮቤል በሙሴ ደቂቀ ቃት በአሮን ላይ። ሁለት ወንድማማች ክነት ከምስፍና ይዘው እስከ መሸ ድረስ ሲገዙ ይኖራሉ። እኛስ የበኩሩ የሮሜ ልጆች አይደለንም? እኛስ የሌዊ ልጆች አይደለንም? ብለው በጠላትነት ተነሱባቸው። ከዚህ በኋላ ሁላችንም በአንድነት ብንነሳባቸው ህዝቡ የምቀኝነት እንደሆነ ያውቁብናልና አስቀድመን በሙሴ ዳኝነት የአሮንን ክነቱን ገንዘብ እጅ ካደረግነ በኋላ በእኛ ዳኝነት ሙሴን በእኛ ዳኝነት ይዛችሁ ምስክናውን ገንዘብ ታደርጋላችሁ አሏቸው። ከዚህ በኋላ ከሙሴ ዘንድ ሂደው ደቂቀ ቃት ከሹመት በተርታ ስጋ በገበታ ነው። እኛስ የሌዊ ልጆች አይደለንምን? እኛንም ሹመን አሉት። ሙሴም አሮን ከእግዚአብሔር አግኝቶ ተሹሞታል፣ እናንተም ከእግዚአብሔር አግኝታችሁ ተሾሙ አላቸው። ይህማ ለወንድሙ ማዳላቱ አይደለምን? ብለው ከሁለት መቶ የሚበዙ ካህናት ማዕጠንተ ወርቅ ብርታቸውን አሰርተው ልብሰ ተክህኗቸውን ለብሰው ሊያጥኑ ወደ ቤተ መቅደስ ገቡ። ሊያጥኑ ሲገቡ ሙሴና አሮንን ከደብተራ ኦሪት ቁመው ያገኟቸው ወሮድዎሙ ይላል። ገረመሟቸው፣ ገፏቸው። እዚህ በኋላ ገብተው ሲያጥኑ ጢሰ ቅታሬው ቢነካቸው ሰውነታቸውን እንደተለበለበ ግንድ አድርጓቸዋል። ሙሴ ወደ እግዚአብሔር ቢያመለክት በልብሳቸው የመቀለል ጋወጣ ፍሳቸው ብሎታን። ያንን ግን ወተቀደሳ ማይጠንታቸውም በነፍሳቸውም እንዲል ለቤተ እግዚአብሔር መገልገያ አድርገው ብሎታል። ዳታንና አቤሮንን እስከነ ቤተሰቦቻቸው እስከነ ከብቶቻቸው እስከነ ድንኳናቸው ምድር ተከፍታ ትስማቸዋለች። ቆሬም ምክር ሊያጸና ሂዶ በዚያው በአንድ ሰጥሞ ቀርቷል። ከዚህ በኋላ ይህን ሁሉ ኃጢአታችን እያዘከሩ እያሳሰቡ የሚያስፈጁን እነዚህ አይደሉምን? ብለው የቀሩት በሙሴና አሮንን በድንጋሌ ወግራቸው ሊወግሯቸው ደንጋ ደንጃቸውን ይዘው ሄዱ። ሙሴና አሮን ከደብተራ ኦሪት ገቡ። አምደ ብርሃን ተተከለ በደብተራ ኦሪት፣ ፈጣሪያቸው መጣ ብለው ተመልሰዋል። ከዚህ በኋላ ጌታ ሙሴን እስከ መቼ ድረስ እንዲህ ስትል ትኖራለህ? ከእንግዲህ በኋላ ክህነት ከሌዊ እንዳይወጣ ምልክት አሳይልሃለሁ እና ወንድምህ አሮን የአስራ ሁለቱ ነገደ እስራኤል ብትራቸውን መቋሚያቸውን በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ በቀዳማይ ሰዓተ መዓልት ያውጣው አለው። የአስራ ሁለቱ ነገደ እስራኤል ብትራቸውን መቋሚያቸውን ሰብስቦ የእሱም የአባቱ የሌዊ ብትር ነበረች አብሮ ወስዶ በቀዳማይ ሰዓተ ሌሊት አግብቶ በቀዳማይ ሰዓተ መዓልት ቢያወጣው የአሮን ብትር ውሃ ሳያጠጧት ለምልማ አብባ 12 በኩረ ሎሚ አፍርታ ተገኝታለች። እንደዚሁም ሁሉ
እመቤታችን ከቤተ መቅደስ 12 ዓመት ጉራ ጌታ ጸንሳ ተገኝታለችና ከማሃንቲ ኦላሪተ ክርስቶስ አለ። ዘልበለ ዘር መጻዋዳነነ ዘር ምክንያት ሳይሆነው ሰው ሆኖ ያዳነ ሳሊለነ ቅድስት ዘር ምክንያት ሳይሆነው ከወለድሽው ልጅሽ ጽንዕት ድንግልና ስርጎት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብሮውን ጥበቡን በልቡናችን ሳይብን አሳድሪብን። ነቺ ደሉ ዘም ኩሉ አሙ ቅዱሳን ትስአል ይለነ ኦ ምልዕተ ጸጋ ምልዕተ ክብር ሆይ ከቅዱሳን ይልቅ ትለምኝልን ዘንድ ላንቺ ይገባል። አንቲ ታብም ሊቃነ ጳጳሳት ሊቃነ ጳጳሳት አይለምኑልን ትይኝ እንደሆነ ከሊቃነ ጳጳሳት አንቺ ትበልጫለሽ። ወፈርታደት ከብሪ እምነቢያት ነቢያት አይለምኑልህም ነቢያት መምህራን አይለምኑልህም ትይኝ እንደሆነ ከነቢያት ከመምህራን አንቺ ትበልጫለሽ። አንድም ከሐዋርያት ከሰማ አርዲት አንቺ ትበልጫለሽ። ብኪ ግርማ ራእይ ዘይአቢም ግርማ ሱራፌል ወኪሩቤል ከኪሩቤል ከሱራፌል ይልቅ የመወደድ የመፈራት የባለሟልነት ግርማ አለሽ። መወደድ በምዕመናን ዘንድ መፈራት በአይሁድ በአጋንንት በመናፍቃን ዘንድ ባለማልነት በስላሴ ዘንድ ነው። አንቺ በአማን መካዘ መድነ በእውነቱ አንቺ የባህሪያችን መመኪያ ነሽ። ወሰአሊት ሕይወተ ለነፍሳቲነ ለሰውነታችንም ሕይወትን የምታማልጅልን ነሽ የምታማልጅን ነሽ። ሰአሊ ለነ ሀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አማልጅ ያጽንአነ በርትዕት ሃይማኖት ውስተ አሜዚአሁ አንድነቱን ሶስትነቱን በማመን አጽንቶ ስጋዊውን በማመን ያጸናን ዘንድ አንድም አንድነቱን ሶስትነቱን ስጋዊውን በማመን አጽንቶ ትንሣኤ እርገት በዓት እንዳለ ያጸናን ዘንድ ይጸግወነ ሳህሎ ወምህረቶ ይተርጉመው ይስረይ ኃጢአተነ በብዛ ምህረቱ በሸርነቱ ብዛት ኃጢአታችን ያስተሰርይልን ዘንድ ጸጋሰ ስቤተ ኃጢአት ይእቲ እንዲህ ሰአሊ ለነ ቅድስት በሸርነቱ ብዛት ኃጢአታችን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጎት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብሮውን ጥበቡን በልቡናችን ሳይብን አሳድርብን። ቅድስት ዓለም ንጽሕት፣ ጽንዕት፣ ክብርት ልዩ ሲል ነው። ንጽሕት ጸለ ንጽሕትም አለ ሌሎች ሌሎች ንጽሕትም አለ ሌሎች ሴቶች ከነቢል ከገቢር ቢነጹ ከአንድዮ አይነጹም ከማሰብ አይነጹም እሷ ግን ከነቢል ከገቢር ከአንድዮም ንጽሕት ናትና ወይ ረብሰት በምንትሊም ዘፈጠራ ድንግል በሊናሃ ወድንግል በስጋሃ ማርያም ንሰት ሀቱ ትካት ምስተከርሱ ለአዳም ከመባህሪ ጻዳ እንዲል። ጽንዕትም አለ የሎይ ሴቶች ቢጸኑ ለጊዜው ነው፣ በኋላ ግን ተፈትሆ አለባቸው። እሷ ግን ቅድመ ጸኒስ ቅድመ ወሊድ ቅድመ ጸኒስ ድራ ጸኒስ ቅድመ ወሊድ ድራ ወሊድ ጽንዕት ናትና። ክብርትም አለ ሌሎችን ሴቶች የምናከብራቸው ጻድቃን ሰማዕታትን ጳጳሳት ነገስታትን ወለዱ ብለን ነው። እሷን ግን እማ አምላክ የአምላክ እናት ወላዲተ አምላክ ብለን ነውና ልዩም አለ እናትነትን ከድንግልና አስተባብራ የምትገኝ ከመቤታችን በቀር ሌላ ሴት የለችምና። አይኗ ነው ቢሉ አይምሮው ለብሮው ጥበቡን በልቡናችን ሳይብን አሳድርብን ማለት ነው። አልተዋ ነው ቢሉ ለምኝልን ማለት ነው። ልመናስ ከዚያ በኋላ እንኳን በመቤታችን በሌሎችም ቅዱሳን የለባቸውም። በቀደመ ልመናዋ በቀደመ ቃል ኪዳኗ የምታስምር ስለሆነ እንዲህ አለ እንጂ ጻድቃን የሚረክቡ ሁሎ ዘአሰሱ በአቲ ስለቶም እንዲል ከዚህ በኋላ ከዚህ ሲደርስ ይህን ሲጨርስ በያዘችው መስቀለ ብርሃን ባርከው
ይሄን ውዳሴን ቅዳሴ ውዳሴን የሰሙ ያሰሙ ክብራቸው ክብራቸው ካንተ ጋር ነው ብላ በያዘችው መስቀለ ብርሃን ባርከው ወደ ሰማይ ታረጋለች። ሁላችንም ተባርከን ይቆየ። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ለመምህራችን በረከተ ሥጋ በረከተ ነፍስ አድልልን፣ ቃለ ሕይወት ታሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በቸርነቱ ይጠብቅልን። እግዚአብሔር አምላክ መምህራችን እንዲህ አድርገው አጠፍተው የእመቤታችን ውዳሴዋን እንዳሰሙን ቃለ ሕይወት ያሰማልን። በረድኤቱ በረከት ይጠብቃችሁ ተጠብቃችሁ እመቤታችን አቡነ ዘበሰማያት እግዚአብሔር ምስሌት ይሳሃለው ጻሌላ ንምረታው ክሮልድኪ ኢየሱስ ክርስቶስ እነሆ አሁንም ቅዳሴዋን እንደሰማን እንዲሁ ደግሞ ቅዳሴዋን ያሰሙናል ለመምህራችን። እግዚአብሔር አምላክ በጤንነት ይጠብቅልን ይግለጽልን። አኮቴ ተቆራን ዘግዝእተነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዛገረ ብንሳ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ ይሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም። አኮቴ ተቆራን ሕርያቆስ ማለት ሕሩይ ማለት ነው። ለሹመት መርጠውታል እና አንድም ረቂቅ ማለት ነው። ምስጢረ ሥላሴን ይናገራልና ከሊቃውንት ውስጥ ምስጢረ ሥላሴን የማይናገር የለም ብሎ ከሁሉ ይልቅ እሱ አምልቶ አስፍቶ ይናገራል እና አንድም ፀሐይ ማለት ነው። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ እያለ ይጽፋል እና አንድም ብርሃን ማለት ነው። በትምህርቱ የምዕመናን ልቡና ብሩህ ያደርጋልና ዘአብርሃም መንበረ ማርቆስ በብርሃን እንዲል። አንድም ንብ ማለት ነው። ንብ የማይቀስመው አበባ የለም፣ እሱም የማይጠቅሰው ሊጥ የለምና ይህስ እንደምን ነው ቢሉ ሐዋርያት የተማረ ግብረገብ የሆነ ይሾም ብለው ስራ ሰርተዋል። ይህስ አይደለም፣ ሁለቱን አስተባብሮ የያዘ አይገኝም ብሎ የተማረ ከሆነ ይሾም ብለዋል። በትምህርቱ ተከራክሮ መናፍቃንን ይመልሳልና ብለው ግብረገብ ከሆነ ይሾም ብለዋል። በጸሎቱ ይጠብቃል፣ በትሩፋቱ ያጸድቃል ብለው ይህን አባ ሕርያቆስ ያልተማረ ግብረ ገብ ነበረ። ቢማርም ለጸሎት ለቅዳሴ ያህል ነበር። በብንሳ በእልፍ መነኮሳት በእልፍ መነኮሳያት ተሽሟል። በብዙ መሾም ልማድ ነው። አባ ሆርና፣ አባ ጳኩሚስ፣ አባ ኤስድሮስ፣ አባ ሆርና፣ አባ ኤስድሮስ በሺ በሺ፣ አባ አሞን በሶስት ሺ፣ አባ ጳኩሚስ በስድስት ሺ፣ አባ ሰራቤዮን በእልፍ እንደተሾሙ። ይህችም ብህንሳ ብዙ ጊዜ ስመ ተፋልሶ አግኝቷታል። ቅድመ ትሰማይ አርጋድያ ወድረ መኑፍ ይላል። አስቀድሞ አርጋድያ ኋላ መኑፍ ተብላለች። ዛሬም ብህንሳ ትባላለች። እንደ ዘጌ፣ እንደ ቆራጣ፣ እንደ ቀንጠፋሚ ሴትና ወንድ ያልተለየባት ገዳም ናት። እሱም ግብረ ገብ ነውና ስርዓት ቢያጸናባቸው ይጠሉታል። ያልተማረ ነውና ይንቁታል። ከመጠምጠም መማር ይቅደም፣ ከመሾም እንዲሉ ከመሾም መማር አይቀድምምን እያሉ እሱ ግን ወቀውም ይሆን በትትና ወበፍቅር ብሎ እንዲያመጠነው እንደ ጠሉኝ ልጥናቸው እንደ ናቁኝ ልላቃቸው ሳይል በፍቅር በትትና ጸንቶ ያስተምራቸው ነበረ።
ከለታት ባንድ ቀን በምን ምክንያት እንሻረው አሉ። አዲሰ አቆራን ብለን በዚህ ምክንያት እንሻረው አሉ። አይሆንለትምና በዚህ ምክንያት እንሻዋለን ብለው ነው። የሱ ግን ምኞቱ ተብኔቱ እንደ ቅዱስ ኤፍሬም የመሬቴ ምስጋናዋ እንደባይር አሸዋ እንደ ሰማይ ኮከብ በስቶልኝ እንደ ምግብ ተመግቤው እንደ መጠጥ ጠጥቼው እንደ ልብስ ለብሼው እያለ ነበረ። ስራተ ቅዳሴውን ጨርሶ ከፍሬ ቅዳሴው ከዋናው ወደ ዋናው ቅዳሴ ሲደርስ ከሊቃውንት የሚያስቸግር ቅዳሴ ማንን እናውጣለት እያሉ ሲያወጡ ሲያወርዱ የለመኗትን የማትነሳ የነገሯትን የማትረሳ እመቤታችን ገልጻለት ወሳን በቃለ ሰናየ ብሎ ወይዝ የሪን ሰቦ ለአብ ወልድ ወመንፈስ ቅዱስ እስከሚለው ድረስ ሰተት አድርጎ ተናግሮታል። የሚጠሉት የሚነቁት ይህ የነገሩትን ቀለም እንኳን አከናውኖ መናገር የማይቻለው ዛሬስ እንግዳ ድርሰት ይደርሳለው ብሎ አገኛጣውን ይቀባጥራል ሆነ ብለው አደነቁበት። የሚወዱት የሚያከብሩት ደግሞ እንዲህ ያለ ድርሰት ከመንፈስ ቅዱስ ነው እንጂ ከሩቁስ ይገኛልን ብለው አደነቁለት። ከዚህ በኋላ የሚወዱት የሚያከብሩት ጽፈን ደጉሰን አንዘውምን አሉ። የሚነቁት የሚጠሉት ማን ተናገረው ብለንን ይዘዋለን አሉ። የሚወዱት የሚያከብሩት ያውስ ይሆን እንደ ልማዱ አድርገን አንዘውምን አሉ። በሀገራቸው እንግዳ ድርሰት ሲደረስ ጽፈው ደጉሰው ከሳት ላይ ይጥሉታል። ከሳት ላይ ደና ከወጣ ከውሃ ላይ ይጥሉታል። ከውሃ ላይ ደና ከወጣ ከህሙም ላይ ያደርጉታል። ድዊ ከፈወሰ ደገኛ ደገኛ መንፈሳዊ ድርሰት ነው ብለው ጽፈው ደጉሰው ይዙታል። ይሄንን ጽፈው ደጉሰው ከሳት ላይ ጣሉት ከሳት ደና ወጣ። ከውሃ ላይ ጣሉት ከውሃ ደና ወጣ። ከህሙም ላይ ከበሽተኛ ላይ ያደረጉት ድዊ ፈወሰ። ይልቁንም ሙታን ስቷል። ከዚህ በኋላ ደገኛ ድርሰት ነው ብለው ጽፈው ደጉሰው ይዘውታል። በጥራዝም 14ኛ አድርገው ጠርዘውታል። የቀደ ከ14ቱ ቅዳሴ ታምራት ያልተደረገበት የለም። የቀደሰበትስ ቀን ምን ቀን ነው ይሉ ከመቤታችን ከ33ቱ በዓላቶቿ ባንደኛው ነው። አንድ ባይታዊ ከባለሟልነቱ የተነሳ ከምስጋናሽ ሁሉ ከባላቶች ከ33ቱ ባላቶች ማንንም ተወጃለሽ ብሎ ቢጠይቃት ኪዳነ ምሕረት ልደታ አስተርእዮን ፍልሰታን ብለዋለች። ከነዚህ እስከ አራቱ ማንንም ተወጃለሽ ብሎ ቢጠይቃት ከጠባብ ወደ ሰፊ ከጨለማ ወደ ብርሃን ይወጣውበት ነውና ልደቴን ብለዋለች። አልሞ አባት እናቴ እኔን ከመወለዳቸው አስቀድሞ መባቹን አንቀበልም ብለዋቸው አዘነው ነበር። የነሱ አዘን አዘኔ ነው። እኔን ከወለዱ በኋላ መባቸውን ተቀበሏቸው ደስ ብሏቸዋል። የነሱ ደስታ ደስታዬ ነውና እንዳለችው የልደት አለት ነው። እሱስ ማን ሊቀድስ ነበር ቢሉ ከቅዳሴ ሐዋርያት በቀር ሌላ ያውቁ ነበርና ቅዳሴ ሐዋርያት ሊቀድስ ነበር። ይህስ አይደለም ቅዳሴ ሐዋርያት ለእመቤታችን ምኗ ነው ብሎ ምን ቢቸግር ተበድሮ ጋሬዳ እንዲሉ ቅዳሴ እግዚእ ሊቀድስ ነበር። ምንም ስሟን ባያነሳ እምድንግል ተወሊዶ ከመፈቃደ ይፈጽም ብሎ በምስጢር ያነሳታል እና ከባይረ ወዲስ ማን አምቶልናል ቢሉ ማን አምቶልናል ቢሉ ቅዱስ ያሬድ ማይጭራ መደበይ ታምር ከሚባል ቦታ ይኖር ነበር። እመቤታችን ቅዱስ ኤፍሬምን ከሶርያ አባ ሕርያቆስን ከብንሳ በደመና ጠቅሳ ቅዱስ ያሬድ ካለበት አድርሳ አንተ ውዳሴን አንተ ቅዳሴን ነግራችሁት በዜማ ያድርሰው ብላ ነግረውት በዜማ አድርሶታል። ከዚህ አያይዞ 13ቱንም ቅዳሴ በዜማ አድርሶታል። ይህም ይታወቅ ስራይ በቅዳሴ ማርያም ይበዛል። ከተከዚ ወዲስ ማን አምጥልና ብሉ ሳሙኤል ትውልደ ጌዴዎን ዘገበዘ አክሱም ይለዋል። እሱ አምጥልናል። እሱም ይህን እየደገመ ሲሄድ ክንድ ከስንዝር ከምድር ወደ ላይ መጥቆ ይሄር ነበር። ከዕለታት በአንድ ቀን ይህን ደግሞ ውሃው የሚባርከው ህብስት ሆኖለት ተመግቦ ምዕመናንን መግቧቸዋል። ሶባተሞ ለማይ በቅዳሴ ቺን ዘይጸል ረሴዮ ውስተስ የሃይማኖት ሳሙኤል ዘአቅራሪ
مراتا وفتا لتا امريكي اهلي سراي هاتياتي وصابي اكلالي سمبرولو جميرا مريم تكلي اندالة تراسي اسلام يفكر مركت فلت نوايا ستوى اللتي هو ملتان امكوناو جيكا كاينا ساميل انزيتلني بكداسيا مريمني ازا بريا امسات روتو كليتا امها انديل كزي موالا كزي هاي ايزا ውዳሴን ከቅዳሴ አንድ አድርጎ የሚለግመውን ሰው አንተ ከገባህበት ውሳጤ መንጦላይ ታገባዋለህ ብላ ተስፋውን ነግረዋለች። ይህም ሊታወቅ ዛሬ በዋልድባ ያጠና በቃሉ ያላጠና በመጽሐፍ ቅዳሴ ማርያምን ሳይደግም የሚውል የለም። ይህም ተስፋ ውዳሴዋን ከቅዳሴዋ አንድ አድርጎ ለሚለግመው ሰው ሁሉ ነው እንጂ ደስቱ ብቻ አይደለም። አንድ ባይታዊ ከምስጋናሽ ሁሉ ማንን ትወጃለሽ ብሎ ቢጠይቃል ልጅ ዳዊትን አቡነ ዘበሰማያትን ሲደግሙለት እንደምወድ እኔም ቅዳሴን ቅዳሴ ቢደግሙልኝ ወዳለው ብለዋለች። እሱም ታሽሞ ሳደ ብዙ ድርሳን ደርሷል፣ ብዙ ተግሳጽ ጽፏል። ከብዙም አንዱ ይህ ቅዳሴ ማርያም ነው። ራፍቱ ጥቅምት ሁለት ነው። ልመናዋ ክብሯ ይደረብንና ህብስቱን በጻይል ወይሩን በጽዋ አድርጎ አክብሮ ለውጦ ስጋ ወልደ እግዚአብሔር ደሞ ወልደ እግዚአብሔር በሚያደርግበት ጊዜ በንንሳ ኤጲስቆጶስነት የተሾመ አባ ሕርያቆስ በመንፈስ ቅዱስ ተገልጾለት እመቤታችን ያመሰገነበት ምስጋና ይህ ነው። ቁርባን በክብር በማለት ቁርባን ቀሳውስት ህብስቱን በጻይ ወይኑን በጽዋ አድርገው ወደ መንበር የሚያቀርቡበት አባቴት የሚለውጡት የሚያከብሩት አንድም ቁርባን የሚቀበሉት የሚያቀብሉት አንድም ቁርባን በክብር በባለማልነት ወደ እግዚአብሔር የሚያቀርብ አባቴት አይለወጥም የሚያለውጡት የሚያከብሩት። ልመናው ክብሩ ይደረብንና በበንሳ ኤጲስቆጶስነት የተሾመ አባ ሕርያቆስ በመንፈስ ቅዱስ ተገልጾለት የተናገረው ምስጋና ይህ ነው። ይህ ነው ጸሎታ ወበረከታ ቢል ምስተመስጋኘቱን ሲያይ ነው። ምናዋ ክብሯ ይደረብንና ጸሎቱ ወበረከቱ ቢል አመስጋኙን ሲያይ ነው። ይካ ይበልካህ እግዚአብሔር ብስላኩልክሙ እሱ እግዚአብሔር በሁላችሁ አድሮባችሁ ይኖር ይበል። ይበሉህ ዘመንፈስከ ሁሉም እንደ ቃል ይደረግልን ይሁንልን ይደረግልን ይበሉ። ይካ ይበሉህ አይጎተወል አምላክነ ቀሱ ፈጣሪያችሁን እግዚአብሔርን አመስግኑት ይበል። ይበሉ ህዝብ ቶ ይደሉ ህዝቡም እውነትና ይገባል ይበሉ። ይካ ይበልካህ አልዕሉ አልባቤክሙ ቀሱ በልቡናችሁ ሰማያዊ ነገርን አስቡ ይበል። ይበሉ ህዝብ ዝነ በእግዚአብሔር አምላክ ነው ህዝቡም በእግዚአብሔር በፈጣሪያችን በእግዚአብሔር ዘንድ ዋጋ አለን ይበሉ። ይካ ይበልካህ ጎሳልብ ቃለ ሰናይ ጎሳልብ ቃለ ሰናይ ጎሳልብ ቃለ ሰናይ መጽሐፍ ከመጽሐፍ ማያያዝ ልማድ ነው። አባቷ ዳዊት ለንጉሠ ሰማይ ወምድር ምስጋና ላቅርብ ባለ ጊዜ ጎሳ ብሎ ተናግሮ ነበር እና እሱም ለንግሥተ ሰማይ ወምድር ምስጋና ላቅርብ ባለ ጊዜ ጎሳ አለ። አንድም ለአባቷ ለዳዊት የገለጸ መንፈስ ቅዱስ ለአባቷ ለዳዊት የገለጸ መንፈስ ቅዱስ ምስጢር ከምስጢር አያይዞለት ጎሳ አለ። ወአየድ ይላል በቃል መደብ ቁሞ ወአነ አየድ ይላል በልብ መደብ ቁሞ ልቡናየ በጎ ነገርን አውጥቶ ተናገረ። ወተጎስቶሙ ይቲባይ ለነጋሪያን እንዲል አንድም ልቡናየ በሳተ መንፈስ ቅዱስ ተልቶ በጎ ነገርን አውጥቶ ተናገረ። አንድም ልቡናየ ስንቡል መንፈስ ቅዱስን ተቀብሎ በጎ ነገርን ገሳ ያጎሳ አኒ እንዲል በሀገራቸው የተመገቡት ምግብ ያልተስማማቸው እንደሆነ ኡር ሰንደር የሚባል ሽቱ አለ ያንን ተመግበው በጎ ነገር ገሳው ይላሉ። እና ሶስት ጊዜ መላልሶ ጎሳ ጎሳ አለ። ስለምንድን ነው ስለምን ነው ቢሉ በነፃ ስጋ በነፃ ነፍስ በነፃ ልቡና ማረግ ያምሳል። አንድም ወጣንያ ማይከላውያ ፍጹማን የሚያመሰግኗት ስለሆነ አንድም በዚህ ዓለም
በገነት በመንግስተ ሰማያት ያሉ ጻድቃን የሚያመሰግኑዋት ስለሆነ ከዚህ ቀድሞስ መንግስተ ሰማያት የገባ የለም ብሎ ኋላ መንግስተ ሰማያት የሚገቡ ጻድቃን የሚያመሰግኑዋት ስለሆነ አንድም ሊቃውንት በምስጢረ ስላሴ መጀመር ልማዳቸው ነው። ሶስት ጊዜ ጎሳ ጎሳ ብሎ መናገሩ የሶስትነት ቃል ያለመለወጡ የአንድነት ምሳሌ ነው። አንድም ዋነ አየድ ቅዳሴያ፣ ዋነ አየድ ውዳሴያ፣ ዋነ አየድ ራቴያ የሚል ነውና ሶስት አርዕስት ተናገረ፣ ለሶስቱም ያመጣል። ዋነ አየድ ቅዳሴያ ለማርያም አባቷ ዳዊት ዋነ አየድ ግብሬ ለንጉሥ ብሎ ነበርና ለዚያ ዋዌ እኔም የመቤታችን ምስጋና እናገራለሁ አለ። መጀመሪያ ጎሳ ብሎ ነበርና ለዚያ ትዳግ ነው። ይህ ስለ ራሱ አረስት ነው ብሎ አላ በቅድስና ወበንስ ስርጉት አላ በቅድስና ወበንስ ስርጉት አንት የሚል ነውና ለዚያ አረስት ነው። አኮ በአብዝሆ በማብዛት አይደለም አላ በአውሂዶ በማሳነስ ነው እንጂ አሁን የእመቤታችን ምስጋና ከምስጋና ይበዛል እንጂ ያንሳልን? መተተ ፈጣሪ መልዕልተ ፍጡራን አይደለችምን? ይሉ እውነት ነው። የእመቤታችን ምስጋና ሰማይ ምድር ብራና አብርት ባይሮሽ አብርት ቀለም እጸው አይባን መድመጽ እጸው ብር መላእክት ደቂቀ አዳም ጸሐፍት ቢሆኑ ባልተፈጸመም ነበር። እንደ ንጽህና እንደ ቅድስና አይሆንም ሲል ነው ከዚያ አሁን ቅዱስ ጨርሞስ የቅዱስ የቴዎድሮስ እህቶች አርቃዲያን መሪናን ክብራቸውን ተናግሮ ዝውዳሴ ዘተናገርነ ይውድን ክብርክን እንዳለ አንድም ንባቡን በማብዛት ምስጢሩን በማሳነስ አይደለም፣ ንባቡን በማሳነስ ምስጢሩን በማብዛት ነው እንጂ። ወአነ አየድ ውዳሴያ ለድንግል እኔም እመቤታችን ምስጋና እናገራለሁ አለ። ሁለተኛ ጎሳ ብሎ ነበርና ለዚያ ህዳግ ይስ ለራሱ አርዕስት ነው ብሎ ኦ ድንግል አኮ ለዮሴፍ ዘተፍርኪ ለተቃርቦ አላ ከመቀምች ንጹሐ የሚል ነውና ለዚያ አርዕስት ነው። አኮ በአንሆ በቃረ ዝንጋኤ ዝንጋኤን የሚያመጣ ዝንጋኤን የሚያስከትልን ነገር በማብዛት አይደለም። ብዙ ቢያወጉ ይዘነጉ፣ ብዙ ቢተቹ ይሰለቹ እንዲህ ነገር ከበዛ ዘንድ ከምን ተነስቶ ከዚህ ደረሰ ይባላልና። አስመኗ ምስርተ ርእስየ ጌጋየ ወምዝ ያነውሆ ለሰብ ግብር ዛልቦ ምጣኔ ጋር ውቱ ወደ ጋርኒ ተለወ ዝንጋዬ አብዝቦ መጻየት ያዘነግልበ እንዴ አላ ባህይ ጽሮ በማሳጠር በመጠቅለል ነው እንጂ ሲረዝም ይጠር ሲሰበር ይሰንጠር እንዲሎ ዋአነ አየድ ርአቲሃ ለድንግል የእመቤታችን የድንግልን ገናንነቷን እናገራለሁ አለ። ሶስተኛ ጎሳ ብሎ ነበርና ለዚያ ክዳን ነው ይህስ ለራሱ አረስት ነው ብሎ ኦ ማርያም በእንተዝን አፈቅረች ሆና ቤች የሚለውና ለዚያ አረስት ነው። ይህስ አይደለም አረስት ተቀዳደመ ለፊተኛው አርቆ ለኋለኛው አቅርቦ አይሰጥም ብሎ መጽሐ ቤች ቃል የሚለውና ለዚያ አረስት ነው። ኦ ዋነ አየድ ቅዳሴያ፣ ዋነ አየድ ውዳሴያ፣ ዋነ አየድ ራቴያ ብሎ ሶስት ጊዜ መላልሶ ተናገረ። ኦ ድንግል ኦ ማርያም በእንተዝን አፈቅረች ኦ ድንግል ምልዕተ ውዳሴ ኦ ድንግል አኮ ዘታምር ይርሳተ የሚል ነውና አንድም አባቷ ዳዊት ቀደሰ ማይደሮ ልዑል መሰረታትያ ውስተ አድባር ቅዱሳን እስመ አርያ እግዚአብሔር ለጽዮን ብሎ ሶስት ጊዜ መላልሶ አመስግኗታል እና ወቀውምዮ በርትና ወፍቅር በዛቲ ዕለት ቅድመ ዝንቱ ምስጢር ግሩም ዮምና በዛቲ ዕለት አንድ ወገን ቀድሶ ያቆረበባት ቀናት እንደ ጠሉኝ ልጥላቸው እንደ ናቁኝ ልናቃቸው ሳልል ግሩም በሚሆን በስጋው በደሙ ፊት በፍቅር በትህትና ጸንቼ እቆማለሁ አለ። ምስጢር አለው ስጋውን ደሙን ከአምስቱ አዕማደ ምስጢር አንዱ ምስጢረ ቁርባን ነውና አንድም ከኃጢአት ነጽቶ ቢቀበሉት በአካለ ነፍስ ያናግራልና ወሶበ ይበው ውስተ ልበ ንጹሕ አሚያ ያነቅሆ ለተናግሮ እንዲል አንድም ሲለወጥ አይታይምና ለበቁትም እንኳን ከተለወጠ በኋላ ነው እንጂ ሲለወጥ አይታይምና አንድም የወዲያኛውን ምስጢር የወዲያኛውን ያለ ምስጢር ይገልጻልና ግሩም አለው።
በሚገባል ይቀበሉት ግሩም ጸጋ ያሰጣልና በማይገባል ይቀበሉት ግሩም ፍዳ ያመጣልና አንድም ግሩም አመላይ ከበውት ቆማሉና አንድም ከአጋር መስተብ ይቀበሉት ግሩም ጸጋ ያሰጣልና ግሩም ጸጋ ያሰጣልና አንድም ያምላክ ስጋ ያምላክ ደም አይገርም ማን ይገርም አንድም የሚወደድ የሚወደድ ይችላል ይተራይ ግርማሬቱ ለያል እንዴ አንድም ልዩ ሲናግሩ መክሩ ወዓለማየው እንዴ ወቀርማዘንቶ ማዕድ ወቁርባን ማይድም ያለው ስጋው ደሙ ነው ለማይድ ማይድ ስጋውን አይሩግ ህፃናት ከበው እንዲመገቡት ይሄንን አይሩግ ህፃናት አንድ ሆነው ይቀበሉታልና አንድም ለማይድ ስጋው ሰው እንዲመረጥለት እንደሚመረጥለት ይሄንን ለዚህም የበቃና ያልበቃ ይመረጥላታልና አንድም ማይድ ነፍስ ነውና ቁርባን እንዳለፈው አንድም ማይድ ጻይ ጸዋው ቁርባን ስጋው ደሙ ነው በአማር ቁርባን ወቱ ዘይክሉ ይጣሙ ምን የው ግሙና ለመንፈስ ልቡናቸው ሰውነታቸው ያሳደፉ ያረከሱ ሰዎች ይቀበሉት የማይገባቸው መለኮት የተዋደው እነተኛ ቁርባን ነው ማን ይከለክላቸዋል ቢሉ ራሳቸው ይከለከላሉ ፈርደው ይከለከላሉና አንድም ጨሱ ይከለክላቸዋልና አንድም እግዚአብሔር በመላእክት በልቡናቸው አድሮ ይከለክላቸዋልና ልዑካኑ የበቁ ህዙ ያልበቁ የሆነ እንደሆነ የህዝቡን ለልዑካኑ ይደረብላቸዋል ልዑካኑ ያልበቁ ህዙ የበቁ የሆነ እንደሆነ የልዑካኑን ለህዝቡ ይደረብላቸዋል ሉካኑን ህዝቡም ያልወቁ እንደሆነ መላእክ በጉጠት አውጥቶ በመራ ወርቆ ለሚኖሩ ባይታውያን ወስዶ ይሰጣ ቀብላቸዋል ምግብ ሆናቸው የሚኖር ያ ነው ያም አያውቅም ይሄም አያውቅም ያ ባይታውዩ እንዳይታበይ የኛው ከቀቢጸ ተስፋ እንዳይደርስ ነው አኮ ከመስፋይቶ ሙለ ቀደም ታበው ዘበደመ በግ ሀርጌ ወላይም በደመ በግ በደመ ላይም የቀደሙ ሰዎች ሰውት እንደነበረ ያለ መስዋዕት አይደለም አንድም የቀደሙ ሰዎች በደመ ላይም በደመ በግ ሰውት እንደነበረ ያለ መስዋዕት አይደለም ሀርጌን ለበግ የቀጸሉ እንደሆነ ሙክት ማለት ነው ለላይም የቀጸሉ እንደሆነ ጅደር ማለት ነው አላ እሳት ወእቱ መለኮት የተዋሃደው እሳት ነው እንጂ እሳት ማህያዊ ለርቷነ ልብ ለይገብሩ ፈቃዶ ለናለ አንድ ወገን ነው አንድ ወገን ነው እሳት ብየምናገረም አንድነቱን ሶስትነቱን አውቀው ተናሙን ሞቱን አምነው ኃጢአታቸው ለመመረንሳቸው ነግረው መመረንሳቸው የነገረውን ፈጽመው ለሚቀበሉ ሰዎች የሚያድን እሳት ነው እሳት በመጣን የሞቁት እንደሆነ የበሉትን የጠጡትን ያስማማል ደዌ ይከፍላል ስጋውን ደሙንም ከኃጢአት ነጻ ቢቀበሉ ህይወተ ስጋ ህይወተ ነፍስ ይሆናል ደዌ ነፍስን ያርቃልና እሳት በላይ ለአማጽያን ለእለ ይክህዱ ስሟ ለናለ አንድ ወገን ነው እሳት ማህያዊ ብዬ ብናገርም አምላክነቱን ለሚክዱ ሰዎች የሚያቃጥል እሳት ነው አምላክነቱን ከካዱ የማን ስጋ የማን ደም ብለው ይቀበሉታል ቢሉ ስመ ቁርባንነቱንስ ከካዱ ምን ይረባና ምን ይጠቅማና ብለው ይቀበሉታል ቢሉ በግብር በስራ መካድ ያለና ከኃጢአት ሳይነጹት ይቀበሉት በፍዳ ላይ ፍዳ ያመጣልና እሳት ነበልባሉ ከወረደው ፍሙ ከመረተው ቀረው ያለመጠን ቢቆሙ ቢሞቁት ያቃጥላል ይሄንም ከኃጢአት ሳይነጹ ይቀበሉት በፍዳ ላይ ፍዳ ያመጣልና ወይዘሪ ዘበሮ ለዝንቱ ህብስት ወዘሰቲዮ ለዝንቱ ጽዋን ዘይደለ ደይኖ ማክሰፍቶ በላ ለርሱ መንሱ ዝቴስ ነሲያ ስጋሁ በድፍረት ወተመጠ ወተደሙ ዘንበላ አፍረት ዘቦ ለየሁ ነውራ ኃጢአት እንዴ ከዚህም ስጋውን ከሳተ ባቢሎን ደሙን ከማየግስ ምሳሌ አመጣው መስለው ይናገራሉ ሳተ ባቢሎን በውስጥ ያሉ ሰለስቱ ደቂቅን ሲያቃጥል ባፋ በውጭ ያሉ የባቢሎን ሰዎች አቃጥሏቸዋል ስጋውም ከኃጢአት ነስተው የሚቀበሉትን ያድናቸዋል ከኃጢአት ሳይነጹ የሚቀበሉትን ያጠፋቸዋልና
በግብፃውያን ሲገለወጥባቸው ለእስራኤላውያን አልተለወጠባቸውም። ደግሞም ከኃጢአት ነጽተው የሚቀበሉትን ያድናቸዋል፣ ከኃጢአት ሳይነጹ የሚቀበሉትን ያጠፋቸዋልና። ዛሬም ቀሳውስት ካህናት ይህን ምሳሌ አብነት አድርገው የበደላችሁትን ሳትክሱ የመቀማችሁትን ሳትመልሱ ከኃጢአት ሳትርቁ ሳትበቁ ስጋውን ደሙን ልትቀበሉት ስጋው ደሙን በነፍስ በስጋ ያስፈርድባቸዋል ብለው አዋጅ ይነግሩበታል። በአማን እሳት ውእቱ ዘእይክሉ ለኪፎቶ እሳታውያን እለነደ እሳት ሙንቱ ኪሩቤል ወሱራፌል። ከእሳት ከነፋስ የተፈጠሩት ኪሩቤል ሱራፌል ሊይዙት የማይቻላቸው መለኮት የተዋሃደው እውነተኛ ቁርባን ነው። ተፈጥሯቸው ከእሳት ከነፋስ ነውና ወሶበየ ኮትኮለ ዘፈጠረከ ፈጠረ የምኬከ ሰማ ዘማሬ ማይ ወመሬት እንዲል ከዕለተ ሰሉስስ አስቀድሞ ግብርን ግብር የተፈጠረ ፍጥረት የለም ብሎ የመላእክት ተፈጥሮ ማህበ አልቦ ነው። ማህበ አልቦ ነው። ግብራቸውን ሲያይ እንዲህ አለ። እሳት ነፋስ ኃያላን ፈጣኖች እሳት ነፋስ ኃያል ረቂቃን ፈጣኖች ፈጻሚያነ ፈቃድ ናቸው። መላእክትን ኃያላን ረቂቃን ናቸውና ለተልእኮ ይፋጠናሉና የፈጣሪያቸውን ትእዛዝ ይፈጽማሉና። አንድም በእሳት ሰብአ ሰዶምን ደቂቀ ቆሬን አጠፍቶበታል። በነፋስም ብእሲት ዘማን ጥቅመ ሰናኦርን ሀራቅ ራግሞንን አጠፍቶበታል። አንድም የባለሟልነት ስማቸው ነው። ገሌ ነደሳት ባለሟል ነው እንዲሉ ዘይት ሉለኪ ፎቶ አለ። ንጉሱ ኦዝያን ሊቀ ካህናቱ አዛርያስ ይባላል። በቀኙ ይቀመጣል፣ በንጉሱ ቀኝ ይቀመጣል። ለምን በቀኝ ትቀመጥብኛለህ ይለዋል። ወካህን ይነበር በማነ ንጉስ እንጂ ይለኛል ይለዋል። ከልብሰ መንግስቱ የበለጠ ልብስ ይለብሳል። ለምን ከኔ የበለጠ ልብስ ትለብሳለህ ይለዋል። ካህናቴካ ይለብሱ ጽድቅ እንጂ ይለኛል ይለዋል። ፍርዱን ይገስበታል፣ ፍርዱን ያስተቃቅርበታል ወይም ይተችበታል። ለምን ፍርዴን ትገስብኛለህ ትተችብኛለህ ይለዋል። እምነ መንግስት የአቢ ክህነት እንጂ ይለኛል ይለዋል። እንዲህ አድርጎ ቤተ መንግስትን እያረካከሰ ቤተ ክህነትን እያነጋገሰ እየተቃቀሰ ቢያውቀው በዚያም በዚያም ብሉ ጠንቶበት ከቤተ ክህነት ከቤተ መንግስትማ ቤተ ክህነት ከበለጠ በእናቴ በአባቴ ከቤተ መንግስት ብወለድ በእናቴ ከቤተ ክህነት ብወለድ የለምን ብሎ ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሊያጥን ወደ ቤተ መቅደስ ገባ። ገብቶ ሲያጥን ጢሱ ከግንባሩ ላይ ቢያርፍበት ከግንባሩ ላይ ደም ወጣበት፣ በሻሽ ሸፈነው ከሻሹ ላይ ወጣበት። እስራኤል ለምጻሙን እንኳን ከቤተ መቅደስ ከከተማ ማያኖሩትም ነበርና እሱን አውጥተው ልጁን ሽመውታል። በዘመኑ የነበረው ነቢይ ኢሳይያስ ይባላል። ፈርቶ ሳይገስጸው ቢቀር ለምጽ ወጥቶበት ትንቢት ተነስቶት ሶስት ዓመት ከመንፈቅ ኑሯል። ወምዝር በአመተ ሞተ ወዚያን ንጉሥ ሬክዎ ለእግዚአብሔር ዘይነብር ሊበመመሩ ነዋህ ወብሩህ እንዲ ወዚያን በሞተበት ወራት ጌታ ለኢሳይያስ በመንበረ ጸባዖት እንዳለ ሆኖ ታየው ተገለጸለት። ያ ታፍረው ታከብረው የነበረ ንጉሥ ሞተ አለፈ። እኔ ግን ህልፈት ውላጤ የለብኝም ሲል ያድነው ሚሻ መነ እፌኑ አበዝቤ እስራኤል አለው። እስመ ማይከልህን ዘረኩስ ከናፍሬ ወሙሃዶ ኳነ ለምጽ ወጥቶብኛል፣ በዚያውም ላይ ትንቢት ተነስተኛል እንጂ እኔ አልፈራም ነበር አለው። ከዚህ በኋላ ወተፈኖ አዱም ስራፊል ወነፍስመ በጉጠት ዋልከፎ ከናፍሪሁ ወይቤ አይተስፍ ለከ ኃጢአተ ከእንዲ ከዓለመ መላእክት መልአኩን ሰዶ ፍሙን በጉጠት ወስደህ አጉርሰው አለው። አውለው ኃጢአተ ከቢል ኃጢአቱን አራኩልህ ለምጹን አራኩልህ ኃጢአተ ከቢል ትንቢቱን መለስኩልህ ሲል ነው። ከዚህ በኋላ ለምጹ ድኖለት ትንቢቱ ተመልሶለት እንደገና አስተምሯል። ይህ ምሳሌ ነው። መልአኩ የቀሳውስት ኢሳይያስ የምዕመናን ጉጠት የስልጣን እግዚአብሔር ለምጽ የፍዳ ይመርገም ትን የስጋው የደሙ ምሳሌ ነው። አንድም መልአኩ የዲያቆን ጉጠት የእርፈ መስቀል ከናፍረ ኢሳይያስ የምዕመናን ፍም የደሙ ምሳሌ ነው። መላእክት ስጋውን ደሙን የሚይዙበት ስልጣን የላቸውምና ዘይት ሙለች ፎቶ አለ። ዘይተገብረ ለመላእክት ተገብረ ለካህናት የሚያሰኘው ቅሉ ይህ ነው። አባ
መቃርዮስ እንዳየው መልአኩ ስለ ንጽህናው የቄሱን እጅ ይዞ ለማርቆስ ዘዮናኒ ስጋውን ደሙን ሲያቀብለው አይቷል። ኦ ማርያም ፈንተ ዝር አፈቅረኪ ወለአብየኪ ማንሻ ቆየ። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን የመድኃኔዓለም እናት ቃለ ሕይወት ታሰማልን፣ ቃለ ሕይወት ታሰማልን። በመንበራችን ሰፊ ዘመናት ረጅም ወራት ትስጥልን እመቤታችን። እናንተም እዚህ ተሰብስባችሁ የሰማችሁ አንባቢ ትርጓሚም እግዚአብሔር አምላክ በእድሜና በጤን ጠብቅልን። ሁላችንም በረድኤት በበረከት ትባርከን ትባርከን። በረከተ ሥጋ በረከተ ነፍስ ታድለን። አቡነ ዘበሰማያት